ችቦ አይሞላም የተዘፈነለት የሴት ወገብ አይተህ ወይንም ነክተህ ወይም ደግሞ አቅፈህ ታውቃለህ። እንደዚያ ማለት ናት ፒያሳ። ትርፍ ነገር አይታይባትም። የፒያሳ ልጅም ቀልጠፍ ያለ ነው፣ አይዝረከረክም። እንደ ሱሉልታ ልጅ በኮት ላይ ሹራብ አይደርብም። የዶሮ ማነቂያ ለማኞች እንኳ ሳንቲም ከሰጠሃቸው አይቀበሉህም፣ ወይም ደግሞ አንድ ብር አድርገው ይመልሱልሃል። ሳንቲም ኮተት ነው። ፒያሳ አካባቢን የሚያዘወትሩ የታክሲ ወያሎችን አስተውለ ከሆነ ሳንቲም አይሰጡህም። እያጭበረበሩ እንዳይመስለ ላንተው ኪስ አዝነው ነው። ለምን እንደሆነ አላውቅም። ሌሎች የአዲስ አበባ ሰፈሮች እንዲሁ አንዳች ነገር እንደጎደላቸው ይሰማኛል። ለምሳሌ መርካቶን ውሰድ፣ አፍና አፍንጫው አይታወቅም። ኮልፌን ውሰድ፣ ሆድና ጀርባ አይታወቅም። ቦሌን ውሰድ፣ ሴቱና ወንዱ አይታወቅም። 4 ኪሎን ውሰድ፣ ምሁሩና መሀይሙ አይታወቅም። ሳሪስን ውሰድ፣ ጫቱና ጫኙ አይለይም። ጨርቆሱን ውሰድ፣ በርና መስኮቱ አይለይም። ፒያሳ ሂድ፣ አሟልቶ አይሰጥ ፈጣሪ የሚለውን አገርኛ ብሂል ከማስታወሻ ደብተር ትሰርዛለህ። ይህንን ጽሑፍ የምጽፍልህ አራዳ ላይ ሆኜ ቁልቁል መሐሙድ ሙዚቃ ቤትን እያየሁ የፒያሳው የዛዝር ሽውልም እያሉብኝ ያዘዝኩትን ማኪያቶ እየቀዘቀዘብኝ እያስሞኩኝ ብዕሬ ቆንጆ ገላን ባየ ቁጥር እየከዳኝ እንደሆነ ልትገነዘብ ይገባል። በመሆኑም በዚህ ጽሑፍ ላይ አንዳንድ የቃላትና የሰዋሰው ግድፈት ቢያጋጥምህ ቆንጆ ልጅ በመሐሙድ ጋር አልፋ ነው እያልክ እለፈኝ። ይህ የፒያሳ ወግ እንደረዘመብህ ይሰማኛል። በነገርህ ላይ ሰፈሮች ለረዘመ ነገር ምላሻቸው ምን እንደሚመስል ታውቃለህ? መርካቶ ወሬ ካረዘምክ ዋጋ ይጨምሩብሃል። ቦሌ ወሬ ሲረዝም ራሳቸውን ያማቸዋል። ቦሌ መድኃኔዓለም ያጥወለውላቸዋል። ጨርቆስ ወሬ ካረዘምክ 49 ቁጥር ባስ ታመልጣሃለች ይሉሃል። የአብነት ልጆች ወሬ ካረዘምክባቸው በሹል ድንጋይ መሀል አናትህን ይፈነክቱሃል። የፒያሳ ልጆች ወሬ ስታረዝምባቸው ተጨማሪ ኬክ ያዛሉ። እጅግ ተናደውብሃል ማለት ነው። ተጨማሪ ኬክ ከማዘዝህ በፊት ይህንን ጨዋታዬን እቋጫለሁ። መቼ ለታ መሐሙድ ጋር የመቀጣጠር ጥቅሞቹን ዘርዝሬልህ ሳበቃ የፒያሳን ካፌዎችና ቆንጆ አስተናጋጆቻቸውን በሚገባ ካስኮመኮምኩ በኋላ ዶሮ ማነቂያ አስገብቼ በአላሙዲ አጥር አሻግሬ ዛሬ ቦታው የኮልኩል ልጅ ሙያ እንደሆነ አርድቼ ጣይቱ ሆቴል አካባቢ አስመሽቼ ነበር ጨዋታዬን የገታሁት። አስታወስክ? ዛሬ ትንሽ ጋደም ብለን እናውጋ። በፒያሳ ቤርጎዎች ለኢትዮጵያ የመጀመሪያውን ቤርጎ በዘመናዊ አጠራር ሆቴል ያበረከተችው ፒያሳ ናት ጣይቱ ሆቴል። ይህን በልቦና ይዘህ ወደ ዝቅተኛ ማደሪያዎች ስታማትር ሰራተኛ ሰፈርን ታገኛለህ። በፒያሳ ማደሪያ በሁለት ይከፈላል፣ በኮምቦርሳቱና በግድግዳ። ለምሳሌ በዶሮ ማነቂያና በሰራተኛ ሰፈር ያሉ ማደሪያዎች ዋጋቸው ከ20 እስከ 40 ብር ሲሆን ከቀጣዩ ጎረቤት የሚለይህ ግን ኮምቦልሳቱ የሚባል ቀላል ቴክኖሎጂ ብቻ ነው። በመሆኑ ከጎን ያለውን የቤርጎ ተከራይ ገመናዎችና በእንቅልፍ ልቦ የሚጫወታቸውን ቀላል የትንፋሽ መሳሪያዎች ለመስማት ትገደዳለህ። ጫን ያለው የሚያንኮራፋ ቤርጎ ተከራይ ሲመጣ ደግሞ የምትሰማው ሙዚቃ ወደ ጃዝ ከፍ ይላል። ከሁሉም የከፋው ግን ጎረቤትህ ሴት ይዞ የገባ ከሆነ ነው። በዚህ ጊዜ የሚሰማ ሙዚቃ የጣሊያን ኦፔራ በኦርኬስትራ ታጅቦ ሊሆን ይችላል። ሰራተኛ ሰፈር በቤርጎ ብቻ ሳይሆን በህፃናትና ወጣቶች እየተጥለቀለቀ ነው። በሰፈሩ ያለውን የህፃናት ብዛት ስታይ የዚህ ሰፈር አባቶችና እናቶች ማታ ማታ ምን ያህል ጠንክረው እንደሚሰሩ ይገባሃል። የትኛው ልጅ በየትኛው ቤት አባል እንደሆነ የሚለየው በሚያሰማው ያለቀቀስ አይነት ነው እየተባለ ይቀለዳል። የሰራተኛ ሰፈር አባወራዎችና እማወራዎች እነዚህን ቁጥር ስፍር የሌላቸውን ህፃናት ለማሳደግ ታዲያ ለፒያሳ የውድቅት ሰለባዎች አልጋ ያከራያሉ። ችግሩ አልጋ ከተከራይ ሲጠፋ በዚያው በሚከራይ አልጋ ላይ ሌላ ልጅ ሰርተው ያድራሉ። ሰራተኛ ሰፈር ፒያሳ
መካከለኛና ዝቅተኛ ገቢ ላላቸው ቱሪስቶች አልጋዎችን ታከራያለች። እቴጌ ጣይቱና ባለቤታቸው ከዓመታት በፊት ያባረሯቸው ፈረንጆች የእቴጌ ጣይቱን ረከስ ያለ አልጋ ፍለጋ ዳግም ፒያሳን አጥለቅልቋታል። ፒያሳ ጥልያን ብጥልያን ሆናለች። በፒያሳ ከምትገምተው በላይ ጸጉረ ልሙጥ በስቷል። ለፒያሳ ጩልሌዎችም አዲስ የሥራ ዕድል ተፈጥሯል። ጣይቱ ማዶ ያሉ ሰፈሮች በሙሉ ወደ ኢንተርኔት ካፌ የተለወጡት ወዶ አይምሰልህ ፈረንጅ በዝቶ ነው። ከሰሞኑ አንድ አባት አርበኛ በዚያ ጋር አልፈው ምን አሉ መሰለ፣ ጥልያንን አባረነው አልነበረም እንዴ? ውጥማ ሆቴል፣ ባሮ መኝታ፣ አንኮበር እንግዳ ማረፊያ፣ ሁሉም ከጣይቱ ጀርባ የሚገኙ ፈረንጅ ተኮር መኝታ ቤቶች ናቸው። አንተም እገባለሁ ካልክ ቆዳህን ማድማት አይጠበቅብህም፣ ኪስህን እንጂ። ፒያሳን በካፌዎቿ እንጂ በምግብ ቤቶቿ የሚያውቃት ህዝብ ብዛም ነው። ይህ ግን ድንቁርና ድህነት ያመጣው ጣጣ እንጂ የፒያሳ ችግር አይደለም። እመነኝ፣ በከተማችን ትልቁ ዝነኛውና ውዱ ተወዳጁ ምግብ ቤት የሚገኘው በፒያሳ እንደሆነ የፒያሳ ልጆችም አንዳንድ ይዘነጉታል። የከተማችን ዲፕሎማቶች፣ ባለሀብቶች፣ ባለሟሎች ዘናጭ ምግብ መብላት ሲሹ የት የሚሄዱ ይመስልሃል? ቦሌ እንዳትለኝና እንዳልስቅ፣ ፒያሳ ነው የሚመጡት። ካስቴሌ ካስቴሌን ጥቂት ሰው ነው የሚያውቀው። ምግብ ቤቱ በተፈጥሮ ድምፁን አጥፍቶ ነው የሚሰራው። ስታየው ምግብ ቤትም አይመስልም። ከማህሙድ ሙዚቃ ቤት በስተቀኝ አምስት እርምጃ አይረቅም። ካስቴሌ እንደ ማንኛውም ምግብ ቤት መስሎ ዘለህ ዘው እንዳትል። ለነገሩ ዘበኛው ወዝህን አይቱም ቢሆን ይከተልሃል። የዚህ ቤት ዘበኞች ሽሮ በልና ስጋ በል ዜጎችን በፍጥነት እንዲለዩ ተደርገው የተገሩ ናቸው። እዚህ ቤት መብላት ካማረህ ብዙውን ጊዜ አስቀድመ በስልክ ቦታ አስይዘ ነው መሄድ ያለብህ። ደግሞ ተኳኩለህ ዘንጠ ብትሄድ ይመከራል። አሊያ እጅን ልትታጠብ ስትነሳ ተስተናጋጆቹ አስተናጋጅ መስላቸው፣ አለይ ማነ እዚህ ጋር እስኪ የዳቦ ክሬም ጨምር ይሉሃል። በዚህን ጊዜ ከፍተኛ የሞራል ኪሳራ ደርሶብህ በልቼ ወፍራለሁ ያልከው ሰውዬ ከስተህ ትመለሳለህ። ዘወትር ምሳ ሰዓት ላይ V8 ፌራሪ፣ ሃመር፣ ኤስክሌድ፣ X5 ሬንጅ ሮቨር፣ ኢንፊኒቲ የመሳሰሉ የሚሊዮን ብር መኪናዎች በካስቴሌ ምግብ ቤት በር ላይ እንደ ቀልድ ተሰድረው ታያለህ። ጠርጣሪ ከሆንክ ደግሞ ትጠረጠራለህ። አንዳች ባለጸጋ የፒያሳን ምድር ረግጧል ስትል አልተሳሳትክም። በካስቴሌ መናኛ ሰው አይገባም፣ አይበላም። ደጅ የቆሙ መኪናዎችን ግን እንዲጠብቅ ሊፈቀድለት ይችላል። ከዚህ ቤት በር መኪና ጠብቀ የሚሰጥህ ቲፕ፣ ዶሮ ማነቂያ ውስጥ ምን የመሰለ ቅቅል ትዝበታለህ። የምትወዳት ፍቅረኛ ካለችህ ግን ምን ታደርግ መሰለ፣ ከየትም እንዴትም ብለህ ብር አጠራቅም። ፒያሳ ማሙድ ጋር ቅጠራት። ፒያሳ ካስቴሌ ምሳ ጋብዛት። ምን አለበለኝ ትጋባላችሁ።